ለነጽም ሰጣት ያንቆ ለነጽም ሰጣታ ነው ተጨምሙን ዘምጪ ስለሆነ ምን ላድርግ ታዲያ?
እኔ ምን ላድርግ ታዲያ? በቀደም ማለት አንቺ ግራናት አራ ልጆች ሚጠጡ ግራናት ሰኒ አልደፋን ደፋ ስሙ፣ እኔ በህይወቴ ጠጥቼ አላውቅም አልኳት። እኔ ተመጣጥ ማፈልግም ማሬ ማሬ ከዛ እኔ ደግሞ ግራናትና ስፕራይት ላይ አድርጋት ስጦታ ስጥ መሰለኝ ለነዚህ ስጣቱ እንኳን አልሰጠኝም ለነዚህ ስጣቱ ማለት ነው። እንደዚህ ሳዲ እንግሊዝ ነኝ አሁን እኔ ከሽማግሌ ከና አሁን ያልቻል ብር ካለ ሰው እንደዚህ ፈታ ማድረግ ልጅ አሁን እኔ ገኛለሁ። በቃ የተንቢ ተስፋዬ እስቆልጥቺ ነው። እዚች ጋርም ካሉ ምናልባት አንድ መልከ መልካ ማስተዋል ቆንጆ እግዚአብሔር ሰጠኛ ምናልባት እስቲ እጃውጡ እስቲ እስቲ እኔ የምትፈልግ እስቲ እጃውጡልኝ በእናታችሁ እስቲ የምትወዱኝ ማለት ነው እስቲ ለእኔ ቦታ ያላችሁ ማለት ነው እኔ ሲሴ ማጣ መሰለሽ አይደል እኔ ባንድ ጻይ ቢራ አጠጥታኝ ቢራ ማለት ነው ስፕራይት ውስጥ ጨምራ የስፕራይት ጠርሙዝ ነው ገልበጠችን አጠጣችን። ከዛ በኋላ አሁን እበቀልሻለሁ ይሄን ባልበቀልሽ ነው ወና አይደለም አልኳት። እኔ ደግሞ ውያላለ ማይሻ በተግባራው ነገ አንቺ ነው ነገ በደረግ ጎበዝከው ይሰበቅ እኔ ግራመኝ እኮ ነው ታቆ ፋሶ ነው ከዛ ወይ ዛሬ ደግሞ ያደረግኳት ነገራችሁ እንትን ማለት ነው ስልኳን ይዛ እኔ ይጠፍ እንላለን። ከዛ ቢበዛ ብቻውን ቆንት ሆነ። ከዛ መጣዊና እንደ ሌባ መንጭ ጋ ተቆ ከዛ ምን አለኝ እንደዚህ አይነት ፕራንክ እንስራ ምናምን ሲለኝ አዋሳ ምን አህል ሌባ እንዳለ ወይንም ለአዋሳ ምን መገለጫ ይሰጣል ሞባይል ነጥቆ መብረርና ሰዎችን ፕራንክ ማድረግ ምን አይነት እይታ አለው ምን ትምህርት ይሰጣል አልኩት። መልስ ሲያጣ ዝም ተባባልን እንጂ በዚህ ፕራንክ እንስራ ብሎ ነበር። እኔ አልስማማውም። ፕራንክ አገሪቷን የሆነ ልጅ ይወድሻል ማታ ሊደስ ደስ የሚል ነገር መሆን አለበት። አዋሳን ሊያስተዋውቅ አዋሳን ሊገልጻት የሚችል ነገር መሆን አለበት። ከዚህ ውጪ ለሌሎች የሚገርም ስጦታ ማለት ነው። ያት የሚገርም ስጦታ ሰጥቻት ተቀባይ ነጽ ኖ ላንቺ የሚገርም ስጦታ ሰጥቻት ቪዲዮውን አንድ ቀን ይለቀቃል። እንግዲህ ያው ማለት ነው አንድ ቀን ይለቀቃል። በጉጉት ጠብቁት። ቡታጅራ ቢሆን ሄጂ ምንም ቢል የሚገርም ስጦታ ለምሰጣት አልጠላቀም። ኦኬ ለኔ ያዘጋጀልኝ ስጦታ በቦክስ ምንድነው ባዴ ጸጣ መስላልኩኝ። አሁን ይሄን ትሰያምንልሻ ኤፍ ሲያምንላ ኤፍ ቢ አን ኤፍ ሲያ ፍሪ ሲያምንላ አይስከ አሁን ኤፍሬምና ማርኩስ ቢዚ ሆነው ነው በዚህ ሰሞን ትዕዛዝ አለባቸው። ሶፋ የሆቴል ሶፋ ነው ለዚህ መጣጣ ነጣት ማለባ ተደነግጣለች ማለት ነው። እና ተመልካቾቻችን ለዛሬ የነበረ እኔን ይመስል ነበር። ሰላም ማርቹ በያላችሁ በያላችሁ በትብዛ በዝት ይበል በዝት